ተመልካቾቻችን ኪችን ውስጥ ገብተናል። እንግዲህ ዛሬ በዚህ ቪላ ምንድነው የሚከተፈው ነው? ያው ብሬ ምን እንደሆነ እናያለን። ዛሬ አሪፍ ቁርስ እንደምንሰራ ተስፋ እናደርጋለን። እነዚህ ለቁርሳችን የሚያስፈልጉ ነገሮች ናቸው። እስኪ ለኔ ይሁን የሚያቃጥለውን ለኔ። እሺ አድሎ እየተደረገ ነው። አቃጥለኝ ይበቃኝ። እኔን አላቃጠለኝም ኑሮ ይሻላል። አንተቃጠለ ጭራሽ እዚሁ እንዳልቀር። ቲማቲም እንደዚህ። እሺ ሰንበር ነው የሚመስለው። የሰንበር ወዳጅ። ዛሬ ቁርሳችን ምንድን ነው ብሬ? እንቁላል ይሆናል። እንቁላል ከዚህ ቀደም ሰርተህ ታውቃለህ? ሞክሬ ያለው ግን አይሳካልኝም ብዙ ጊዜ። ብዙ ጊዜ የወንደላጤ ምግብ ትባል የለ ይባላል፣ ግን ይሳካልኝ ሞክሬ ያለው ግን ብዙም አይደለሁም። ዛሬ የሚሳካ ይመስላል? እንዴት ነው አያያዘን ስታዩ? ያው ለራስሽ ስትሰሪ እኮ ጣፈጥም አልጣፈጥም አትጨነቅም። እንዲህ ግን ለህዝብ ሲሆን ውበት የሚስጠው ብዬ ነው። ዛሬ ራሱ አከታተፉ ጥሩ ነው። አያያዘን ወድጀዋለሁ። ከዚህ በፊት ያልሰራ ሰው አይመስልም። ወንደላጤ ስትኛው ብቻ ነው የኖርክባቸው አጋጣሚዎች የሉም? ግዴታ ማብሰል የሆነበት በእውነት ያው ብዙ ጊዜ ቤተሰብ ጋር ምናምን ስንሆን ለማብሰል እድሉንም ላናገኝ እንችላለን። ወንድ ደግሞ ቶች ነበሩኝና ስማጥብ ያላቅም እነሱ ናቸው የሚያጥቡት ምግብም። ያው አያቴ በነገራችን ላይ ስለ አያቴ ልንገርሽ ነው ደስ ይለኛል። የሚገርም በቃ ማለት በእሷ ምክንያት እስከ ዛሬ ድሮ ሽሮ ሞዶ ሽሮ አለ ያተ ሽሮ። እሺ በቃ በጣም በጣም የሚገርም ማለት ነው። አጓጓኸኝ እኔን ራሱ በቃ አሁን በህይወት የለም። እና አልተወረሰም ሙያው? ሙያው እንኳን እዛው ነው፣ እዛው ቤተሰብ ጋለ። እሱም ጥሩ ነው። የአያት ልጅ መሆን ትንሽ ቅብጠት አለው። እና እንዴት ነበር አስተዳደግ በአያቶች? መገመት ትችያለሽ። አከታተፉ እንዳያችሁት እንደ ኤሊ ነው። እንዲች እንዲች እያለ እኔ አሁን ሁለት ነገር ከትፌ ጨረስኩ። አንድ ቲማቲም ላይ ነህ አንተ ግን አከታተፉ ባይሆን ረሰዋሉ አንዳንዴ። እሺ ቀጣይ ምን ይሁን ከተከተፈ በኋላ? እሺ ሰንበር የሆነ እንቁላል እንደሚጠበስ ነግረኸኝ ይዤ መጥቻለሁ። ያው እንግዲህ እንደምታየው መጥበሻው እዚህ ነው ያለው። ሼፉ ነው በዚህ የሚሆነው። እሺ ከምን እንጀምር? ከሽንኩርት። እሺ እሺ ይዛለሁ። ለሁለት እንያዘው ተጋግዘን ነው ይሁን። እኔ ዛሬ አንተ ሙያ ስለሆነ ከምንም ይጀመር። አስተያየት አልሰጥም። አይጣሉማ አንድ ናቸው። እሺ ቀጣይስ ምንድን ነው የሚሆነው? ከዚህ ጋር እንዴት አነችና ይሄ ነገር ግን ዘይት አያስፈልገውም ብሬ? ተረሳ አይደል? እሺ እኔ ባላስታውስ ግን ዛሬ ዘይት የሌለው እንቁላል ነበር የምንበል። ኧረ አይ ለቁጠባ እኮ ጥሩ ነው፣ ትዝ ሲልም ማለት ነው። ለቁጠባ አሪፍ ነው። ዘይት ተወዶ የለም። እሺ አሳነሽኝ እያልክ ነው። ሽንኩርቱን እኔ ነበርኩ የከተፍኩት። ቁርስ ላይ የምትወደው እንቁላል እንደሆነ ነግረኸኝ፣ ተጨማሪ ደግሞ ሰንበር። ለጊዜው እንቁላል የሆነ ሰንበር እንደምንሰራ ተነጋግረን ጀምረናል። የምግብ ምርጫ እስከ ቁርስ ውጭ ሲሆን ደግሞ ዘይት ይጨመር? እሺ ይጨመር ወይስ እንዴት ነው? ተጨምር። ዘይት ተጨምሯል። በነገራችን ላይ ዛሬ እሁድ ላይ ነው የምንገኘው። የብሬ እሁድ እንዴት ነው የሚያልፈው? እሁድ ቀን እንዴት ነው የምታሳልፈው? ስራም ሊሆን ይችላል፣ እረፍትም ሊሆን ይችላል። በነገራችን ላይ እረፍት ምናምን ጊዜ የሚሰጥ አይነት ሰው አይደለም። ሁሌ ስራ ላይ ነው። ለዛ እኮ ነው ቁጥሮችን ቁጥሮቹ መያዝ አልቻልክማ። ስንት እንደሆኑ እንኳን ብዛታቸው ከከተማ
من يزنان هذا بري؟ فكهين من يزنان. سراه براسو. أكيد ترو ما جرنا. ليلى من علم السبب من دوامهم أجرات من سلاني أرجل لهم. آمين. فدام بس من لين فكهين نتاو. ماي فك فلوسين. فهل ماي؟ يا كواي مدروس مكنس. بونس يسكر ما بوت على جت كلا نجار يجيه بس. أي هم اللي يرافقون هنا جت من نجار. بتام بس لا. مدبوط يقول كم شهر. مش. ما رأسو إن ما تجمع مثلا لقول زيادة أو نجار. أنا بقول ده نكم نكم تمام. أي أنا ما هنا جركو شيبس يونا نو يا في ما تيم شيبس نو يا جيالا. أي ترو مين في ما تيم شيبس يونا دام ترو مالك. أها أها في ما تيم أنت جرو. أشي. تمشي تونيا كله واريف نو. من لاجس. يا جيس ما يدري. ما يدري بس كان. داري بعدين بعدين ما يسوني أكاد تمن يعني على لو سويسران ما تعرفش على يمكن من دونه وتيه تميلون عبرنا نعلة. ان کلالون رسته هواد که دم زیت هست اوس فاوندمو ان کلال ماست اوسی. اتامر اتامر دیسمو. دیگه یه اتامر. اشی. سوست به دهی نبر. ایا یه نم اتامر رو مالت نه؟ اشی. کی ماتی ما بسالت؟ یا درشی لحال. اندیکم اوس هست ولی گو؟ لام رو که. لام رو که هر. یا چه مرگالو؟ رو رادت شیف حالو تانی؟ مس مس دزی؟ آه اون دنجرا؟ مسی؟ یه برین کلال دم تایوت بات رونی تا یه بسالی گنجت؟ کدام مسیس تاورانی دانه براوگن دزاینت کلری نورال ویالا سب کنم نبر سر چالاو کم بلا بات هم سد فراو نبر اونم دکا کمی منیوند نیت نی نگر انقلابون انقلابه اونو هت آنوم میام رو عارف کلر نوندو موجت وارلو اندی تاریا کسی بولا یه خود کورسات چنشیف عبیست نه تو کارتو شیف برهانو اش آره آنام تاس کزوانت سکین دزی مت ها دزیم بتایو بیگ کن اسکاون سمرال لسال دنبه یه میامر نه بات آم آه یه تی ماشی مون کلر سلال لرگمو بات آماری فونو دن اشی مناشی یسر سر لشی بات آمرو میامرو میگرم آن دکارتی است مولعلم گیت هچوگا کسی یاد سر نبرد نه یارا گفت نبرد متوجه شد استنو میاد آفت آلی کت در رگ عارف کسیون عرض لوی نبرد نه یا میکروه انتها کبیه این دزای یارا رف کنه بذار کت آمی بری ترکه بی بات آف تا دیا کورساتم دامیام رو نیک هدر سان تمل کاشو چاتم. اینکم راک اینی یاد کنم. عریف معاد. نسوما بدم بدم. یاییون این اشوله. ایدر سال ایدر سال تبرالله. یه بری بدم میام رو نه. کنچون کلال در سال کورساتم یه تمل جبن دمو. اندیو کوی خانه در کاله نبودن تا سکنیا گاریونی ور کس برنامه استنیکات دال شیف بری نیت نه. شته تا در رسا. انقطع لاله. انجام دست کردم اینجا کار انقلابی نباشم ازش رو. حالا من کنی من دی.
ከቀመሽ በኋላ እንዳከጂኝ ያኔ ወሉ እንዲታወቅ ይመስላል። እንቁላል ዛሬ እንደ ዛሬ እንክብካቤ ሲደረግላት አይቻላቅ እንቁላል በተፈጥሮ እንክብካቤ ይፈልጋል እንዳይሰበር። አዎ የዘንድሮ ዶሮዎች የሚጥሉት እንቁላል እሺ እንክብካቤ ይፈልጋል ጥንቃቄ። አዎ እሺ ዶሮዎቹ እኮ እንደ ዶሮዎቹ አይደለም እንደ ዶሮ አይደለም የሚጥሉትና አንቺ በፈለግሽው መጠን ነው የሚጥሉት። አሃ በእንክብካቤው መጠን። እሺ በጣም የሚያምር ቁርስ ነው። እኔ ግን እስካሁን እያሳዘነኝ ያለው ነገር ይሄን እንቁላል ወደ እኔ የሚመጣው መቼ ነው? መሀል ላይ ሆነ ቢያንስ እሱ ይሻላል። አይቀርም ቀድመህ ቀምሰህ ብትነግረኝ ይሻለኛል። ሳስበው እድሉን ሁላ የሚሰጠኝ አልመሰለኝም። ተመልካቾቻችን እንግዲህ እንደምታዩት ነው ዛሬ ብሬ እንቁላል ሲሰራ ነበር። አሁን ደግሞ መጀመሪያ እሱ ቀምሶ ነው እኔ እንድቀምስ የተፈቀደልኝ። እዚህ በኋላ ራሴን የሚሰራ ማንም አሰማ እንዲህ ራስን አድንቀ እኔ ራሱ አሁን ቀምሼ አስተያየት ለመስጠት እንዳይመቸኝ ሊሆ ነው። እሺ እኔ ቀምሼ ልሻል አልኳል። እሺ ዛሬ ብሬ አልፏል። እዚሁ ደግሞ የቅጥር ጥያቄም ሲቀርብልን ነበር ኪችን ውስጥ። እንዴ ሼፍ ካደነቀ ደግሞ አስበው ለእኔ ራሱ እድል አልሰጠኝም እኮ ጥሩ አይደለም እንዳልል ለማስተማርም ደርሰሃል ዛሬ። በእንቁላል የተጀመረው ሙያ የት እንደሚደርስ እንግዲህ አብረን የምናይ ነው የሚሆነው። እኔም እንደ እንቁላሉ ማወራረጃ ሀባብ እየበላው ነው። በጣም ደስ የሚል ቁርስ፣ እጅግ በጣም ደስ የሚል ቆይታ ነው እስካሁን የነበረን። አሁንም እንቀጥላለን። ብሬ በርካታ ስራዎችን ሰርቷል። አሁን ላይስ ምን በመስራት ላይ ነው ያለኸው? ምን አዲስ ነገር ለአድናቂዎች ይዘህ ትመጣለህ የሚለው እናንሳ። ያለቁ ሁለት ስራዎች አሉ። አንዱ ተከታታይ ድራማ ነው። በጣም ለየት ያለ ነው። ኢንስፔክተር ኤርሚያስ ይላል። በአርቲስት ቲቪ ነው የሚተላለፈው። አሁን በቅርቡ ይጀምራል። ለየት ያለ ነው። የምር የምር ሰው ይወዳል። ሌላው ደግሞ ከቀደም ያልኩሽ ከአንበሳት ምንጭ ጋር ፕሮዲስ ያደረግ ነው አንድ ካሲኒያ የሚል ፊልም አለ። የሚገርም ፊልም ነው። ምን ላይ ነው ትኩረቱን ያደረገው? ሲምቦል ትዳሩን በሀገር ሲምቦል ያደረጉበት ነው። በጣም ወደ ስራ በጣም በቃ ለፍቼበታለሁ። በጣም አንጋፋ ተዋኒዎችም አሉበት። ካሳሁንፍስሀ አለ፣ አብይ ገብረ ማርያም አለ፣ ሩታዬ ሽመልስ አለች፣ አዳነች ወልደ ገብርኤል አለች። ከአንጋፋዎቹም ነው። በጣም አዳነች በተለይ መኮንን ለአቅም አለበት። በጣም አሪፍ ህፃኑ ይሄ በስንቱ ላይ የሚተውነው ልጅም አለ። ብዙ ናቸው። አዳነች እንደውም እስከዛሬ እያመሰገነች ያለችው ከዚህ ቀደም አብራችሁ አልሰራችሁም ነበር። እሷ ደግሞ ገርማት ምናምን ነበር እና ደስ ብሏት የሚሰራቸው እሷንም በደንብ ምንም የተጠቀምኩባት አሪፍ ፊት በእውነት ነው የምልሽ፣ በጣም አሪፍ። አሁን በቅርቡ ወደ ታህሳስ አካባቢ ሲኒማ ቤት ይገባል። ስለዚህ በፊልምም በተከታታይ ድራማዎችም እየመጣው ነው እያልክ ነው? በጣም አሪፍ። እሺ ቁርስን እየበላ አላስበላልኩ እኮ በስንት ሙያ የተሰራ። ተመልካቾቻችን የውድ ቁርስ ፕሮግራማችን ዛሬ ከስቱዲዮ ወጣ ብሎ በሆሊደይ ሆቴል ነው ቆይታውን እያደረገ የሚገኘው። እኛም ደግሞ የሚያማምሩ በጣም ጣፋጭ የሆኑ ቁርሶችንም ሰርተናል። እና ብሬ በጣም የምታደንቀው አርቲስት ማን ነው? ይኸውልሽ በሆነ ነገር ካልከፋፈልሽልኝ ይከብዳል። ለምሳሌ አሁን የፍቅር ፊልም ካልሽ ከሴቶች የማላወዳድራት ሳያት ደምሴ ያለች እውነት ነው። ትገርመኛለች። በሌላ ቦታም ተናገር ያለው አንደኛ ነች። በሌላ መልኩ ካልሽ ደግሞ ከሴቶች አና ዮሐንስ ልልሽ ይችላለሁ፣ ማህደር ልልሽ ይችላለሁ። ወዳቸዋለሁ። ማህደር አሁን ባጠፋ ደስ ይለኛል። በአንድ ፊልም ተመልሳለች። አሉ ብዙ ማደንቃቸው መሰረት መብራቴ ጋር ማህደር ሰርቻለሁ። እሷንም ሁሌ ብትመለስ ደስ ይለኛል። ከወንዶች ካልሽ አበበ ባልቻ ሬው ብሰራ ነበር ጊዜ አሉ። ሌሎችም ብዙ ናቸው። አጋጣሚ ሆኖ ከብዙሃኑ ጋር ደግሞ የመስራት እድል አግኝቻለሁ። ከአንጋፋዎቹም ከወጣቶቹም ጋር ምናልባት የተወሰኑ ማብሬ ያሰራት ሰርቻለሁ። እና እነዚህ ናቸው እንትን ብለው የምታደንቃቸው አርቲስቶች። እኔ ደግሞ ዛሬ በምግብ ሙያ እንትን አድንቅ ያለሁ አስብ ያለው እንግዲህ ከዚህ በኋላ በቋሚነት ሼፋችን እንዲሆን መርጠነዋል። እጅግ በጣም ደስ የሚል ቆይታ ነበረን ብሬ። እጅግ አክባሪ ነኝ።
ከልብ አመሰግናለሁ ጥሩ ጊዜ ነበር እስካሁን ስናሳልፈ የነበረው ሁሌ እንደሚባለው መጨረሻ ላይ ብዙዎቻችን መልእክት ይኖረናል ሐሳብ ይኖረናል ምስጋናም ጭምርና እስኪ ደሉልስጥ እንደ ድባችን በፍቅር በመኖር በየነ ማስበው ቻረጋን በልሰከን ነገር ወጣቶች ይሄኛ ጊዜ ነው እንጠቀመው እውነት ነው ትልቅ መልእክት ነው እጅግ አድርገን አመሰግናለን ብሬ በሰዓት አክብረህን እዚህ ስለተገኘ ተመልካቾቻችን የዚህ ሳምንት የሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር እኛም ደስ ብሎን ጥሩ ቆይታ ስናደርግ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሀገራችንን ሰላም ያድርግልን መልካም ሳምንት Thank you.